ጉዟችን አሁን ተጀምሯል። ጋይስ ጋይስ ሳይት ሂዷል እንነሳ። ቋና ደረሰ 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 ቁጥር ሳይጎል ቋና ደረሰ እስቲ በእግዚአብሔር ለምን ጀምረው ነው የተቋደሰ ቋና ደረሰ ወረደኛው ወረደኛው ነው አለ አቆሮ የለም እንደነሽ ቋና ደረሰ አምተበራታ ቋና ደረሰ ሲያትሶናል እንዴ ፍሪጅ ግዱ ካይቲኛን ተፓፓያ በፊት ከፓፓያ ማለት ደሲላ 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 ምታ ጀምታ በልምታ ጀምታ አልግባ ጀምታ በልምታ ጀምታ በልምታ መታ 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 ጀምታ ያለው ካለህዳ አይደለም አይደለም መልሱት ማቱ ያስተማረው